What's up, everybody? Show me your way to me. Eshi, Ermin Dinesh. Are you demo? You on social media? Are you mimokker lejal? Takwal? I'm a prince, baby. That's why you. ከስንት ጊዜ በኋላ የሚቀርጸው ቪዲዮ አለና በዛው ከሄድኩ ቆይቻለሁና ቤቱ ምናምን ውስጡ ምናምን ስለማላቀው ሪአክሽኔንም በዛው ታዩታላችሁ ማለት ቤቱን ካደሰው በኋላ እኔ እጄ አላቀ በፍቀው አይነጻም እስቲ ሳቅ እስቲ ያው አቤል እዚህ ጋር ነው በርቆ የሞፈሪ ሚስተር ብዙ ጊዜ ጠይቁኛላችሁ እስቲ ምንድነው ምንድነው ሎዝ ግሬ አጃ አረ ሻበላ አረ ቦታል እኮ ልጅ አረ ባክ ሽጭ እንዳለ ስፖርተኛ ምግብ ነው ያለዚህ ቤት እዚህ ካወቀች በጣም ነው ያለው ማዘር ሹሩቤ እንግዳውሽ መጥቶ ነበር ሰላም ሊሉሽ እንግዳውሽ መጥቶ ነበር ሰላም ሊሉሽ ሰላም ነው ማዘር እንዴት ነው አረ ሰላም ነው ምን ነው ሻይ ሁሉ ሰላም እንዴ ነው ታለ ሰላም ነው እንዴ ነው አረ ማዘር ሰላም ነው ታስለቅሰኝ እንዴ ማዘር ሻይ እሺ ማዘር አለ ማዘር ይባል እንዴ ነው ሰላም ነው ብላችሁ ነው አንተ እዚህ ቤት ከመጣው ቆየ አይደል? ትላለህ? ያው በቃ አሁን ይሄ ምንድነው ለውጡ ካላችሁ እዚህ ጋር ያለው ለውጣል። ሌላው ግርግዳ ይሄ ነበር ግርግዳው ትንሽ በዛ በኩል ነጭ አረገው። ትንሽ? አዎ ሶፋ። ኤርሚያ ሲቀመጥበት ካረጀ መሰለኝ። ዋይት ቦርድ ጠረጴዛው ያው ነው አጠነቀቀ እንዴ ዞር ቢሉላ ብዙ አባሪ ግን አልጋ አረ በስማ ግን ቆይ የበፊት ቪዲዮ ካለኝ ፍራሹ ነው ማስገባት እና ይሄን ይመስላል ቤቱ ሶፋ አለው ግን ምንም ምንድነው የምታየው ግን እዚህ ጋር ያየው ወደዛ ዛሬ ደግሞ ከኔቲ ጋር ቪዲዮ ልንሰራ ማለት ነው የጠበቅኳቸው አረፍ ደዋ ላይ ገልጹ 2 hours later since at koito metu yetiye andi sisi hanne metta ne oh my god baapolo sitkatlu okay sponsor achi sponsor lekkale sun yeresa no tomas sponsor lekkale sti sponsor achi yeti betam disrespect yaregachi no lezam no zari yasabkut ye video idea yeti disrespect me yaregu የዛሪ ስፖንሰራችን አፖሎ ነው። ናታኒ ካፌ መጣችሁ በኪዋር ኮድ ስትከፍሉ ካሳያችሁ ያምሽ ይወር ነው ሶሻል ሚዲያችን ተናላችሁ። የዛሪ ስፖንሰራችን አፖሎ ነው። How is Apollo? Wow, very successful for me. By home ማለት ነው እንትን ይጀላችሁ መጥቻለሁ። ከረሜላ። This. እንትን ያረግም ፎከስ ያረግም for you. ወይ ቶሚ በጣም ነው ማመሰግነው። እድልዬ። ይጣላሉ ታቃላችሁ ከረሜላ ሰጥቻችሁ የዲጂ ካሪድ ጎባይ for your mama this one is for your mom oh my god this one is for your clothes oh my god this one is for me ብለውለት ነው መሰደች የፒያኖ ታለንቴ ነው ማሳያችሁ እሺ ታምስ ቻርቻፍሪኝ አንተ ቻርቻፍሪ ጋር ነው ሰርታለህ nice it didn't deserve it wow
ምግባችንም ልንበላ ተሰብስበን ሙሴ ዝምበሉ ይያለ አንዴ ዝምበሉ በእናትህ ነው ቪዲዮ ለመቀረጽ በእስልምና እምነት ተከታዮች ዘንድ የሚከበረው የኢድ አልፈጥር በዓል ነገ ማለትም አርብ ይከበራል። ትላንት አፍጥሬያለሁ ስካይላይት ነው ለፈጥ። እሺ እሺ እኔ ግን አፍጥሬያለሁ ዩ ቺሊቺ በመልከት ብልግና ያሳየች ቻው Tommy's in the house. ኮንቴንት ክሬት ማድረግ እጂ በጣም ደስ ብሎኝና ይደና ነው ሰው። ስለዚህ ምን ትጠብቃለህ? አረጋቢ ይሻላል። ስለዚህ ምን እንደጠብቃላችሁ? አሁን ሙያሎጂ.com ላይ ገብታችሁ በመዝገብ ኢንፍሉዌንሰር ወይም ኮንቴንት ክሬተር የሆኑ ፍላጎታችሁ እውን አድርጉ። ዋው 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 ዋው